DireTube Media በለተሰኞ የማለዳ የዜና ወጃው አዲስ አበባ የሜትሮፖሊታንን ከተሞችን ቅርጽ እንድትይዝ በተነደፈው ቅር ላይ ግባቶች እየተሰበሰቡ ነው ተባለ። ህገወጥ የጦር መሳሪያዎች በቁጥጥር ስር ዋሉ። ከቻይና የሚገኙ ብድሮች ከመጽደቃቸው በፊት የአገሪቱ ብድር የመክፈል አቅም እንዲታይ የፓርላማ አባላት ጠየቁ። በማረሚያ ቤት የሞተው ኬንያዊ ኢንጂነር አስክሬን ወደ አገሩ ተላከ። ፖል ካጋሜ ሩዋንዳ ከእርዳታ የምትላቀቅበት ቀነ ገደብ እንዲቀመጥ የአገሪቱን ፓርላማ ጠየቁ። በእንግሊዝ አንድ ሬስቶራንት የክሪስመስ ዕለት ችግረኞችን በነፃ መግባለሁ ማለቱ ትልቅ ድጋፍ እንዳስገኘለት ተዘገበ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ አዲስ አበባ የሜትሮፖሊታን ከተሞችን ቅርጽ እንድትይዝ በተነደፈው ቅር ላይ ከባለድርሻ አካላት የሚገኙ ግባቶች እንደሚካተቱ ከንቲባ ድሪባ ኩማ ገልጸዋል። አዲስ ያደረጃጀት መዋቅር ፍኖተ ካርታ ተሰርቶ መጠናቀቁም ተነግሯል። በአዲሱ ቅድ መሰረትም አዲስ አበባ የሜትሮፖሊታን ከተሞችን ቅርጽ እንድትይዝም ያደርግ ነው። ክፍለ ከተሞች ደግሞ የከተማ አደረጃጀትን እንዲይዙ የሚያደርግ ነው ተብሏል። በዚህን ጊዜ አዲስ አበባ በተለያዩ ዘርፎች የተከፋፈሉ አምስት ምክትል ከንቲባዎች እንዲኖራትም ለውጡ ይጠይቃል። በከተማዋ በቢሮ ደረጃ ተዘርግቶ የነበረው አደረጃጀትም በኮርፖሬሽን ደረጃ እንዲሆን አዲሱ የጥናት እቅድ የሚያደርግ ነው። ይህን አዲስ ረቂቅ መሪ እቅድ ለማዳበርና የተሻለ ግባት ለማግኘት የከተማ አስተዳደሩ ባለድርሻ አካላትና ምሁራንን ያሳተፈ ምክክር በማድረግ ላይ ነው። ከበርካታ የዓለማችን ከተሞች ልምድ የተቀመረበት በዚሁ የአዲስ አበባ ከተማ አስተዳደር የተሻሻለው ረቂቅ አደረጃጀት ላይ ከባለድርሻ አካላት ጠቃሚ ግባት እየተሰበሰበ መሆኑን የከተማ አስተዳደሩ ተናግሯል። የአስተዳደሩ ከንቲባ ድሪባ ኩማ ረቂቁን አስመልክቶ በተደረገ ውይይት የተገኙ ግባቶች በጥናቱ ተካተው የተሻለ አደረጃጀት ይዞ ለመምጣት ጥረት ይደረጋል ብለዋል ሲል ኢቢሲ ዘግቧል። በተለያዩ አካባቢዎች ለውከትና ብጥብጥ ተግባር መፈጸሚያ የታሰቡ ህገወጥ የጦር መሳሪያዎች በቁጥጥር ስር መዋላቸውን የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ አስታውቋል። የኮማንድ ፖስቱ ሰክሬታሪያትና የመከላከያ ሚኒስትር ሲራጅ ፈርጌሳ የአዋጁን የሁለት ወራት የስራ አፈጻጸም አስመልክተው በሰጡት መግለጫ እንዳሉት ድንበር አካባቢ ያሉ ኬላዎች ላይ የሚደረገውን ቁጥጥር በማጠናከር ለውከትና ብጥብጥ ሊውሉ የነበሩ ብዛት ያላቸው ህገወጥ የጦር መሳሪያዎች በቁጥጥር ስር ውለዋል። በድንበር አካባቢ ተደረገ የተጠናከረ ቁጥጥር የመገናኛ ተንቀሳቃሽ ስልኮች፣ ቦምቦች፣ ክላሽ፣ ሌሎች የጦር መሳሪያዎች፣ የደንብ ልብስና ሞተር ሳይክሎችን በቁጥጥር ስር መዋል ተችሏል ብለዋል። በሁለት ጊዜ ፍተሻ በድሬዳዋና በጋምቤላ በኩል ሊገቡ የነበሩ የጦር መሳሪያዎች መያዛቸውንም ነው የተናገሩት። አዋጁ ከታወጀ በኋላ ብጥብጥና ውከት ተከስቶባቸው በነበሩት የኦሮሚያና አማራ ክልሎች የተደራጁና የታጠቁ ኃይሎችን በቁጥጥር ስር የመዋሉ ተግባር ተጠናክሮ መቀጠሉንም ሚኒስትሩ ተናግረዋል። በኦሮሚያ ክልል ተደራጅተው ውከትና ብጥብጥ ለማስቀጠል ሲንቀሳቀሱ ከነበሩ ቡድኖች መካከል አብዛኛዎቹ በቁጥጥር ስር መዋላቸውንም ጠቁመዋል። ከሁለትና ሶስት ያልበለጡ ቡድኖች ድንበር አካባቢ እንደሚንቀሳቀሱና እነርሱንም በቁጥጥር ስር ለመዋል ጥረት እየተደረገ መሆኑን ተናግረዋል። በአማራ ክልል የተደራጁ ታጣቂ ቡድኖችን በቁጥጥር ስር መዋል ቢቻልም በተለይ በሰሜን ጎንደር አካባቢ በየዋሻው የተሰባሰቡ ጥቂት ቡድኖች መኖራቸውን አስታውቀዋል። በሻቢያና በሌሎች የሽብር ቡድኖች ተደራጅተው ወደ አገር ውስጥ ሊገቡ የነበሩ የጥፋት ኃይሎችን በህብረተሰቡ እገዛ በቁጥጥር ስር መዋላቸውን አቶ ሲራጅ ገልጸዋል። የሚኒስትሮች ምክር ቤት ከመስከረም 28 ቀን 2009 ዓ.ም ጀምሮ የሚተገበር የስድስት ወራት ያስቸኳይ ጊዜ አዋጅ ማወጁን ተከትሎ አስፈጻሚ ኮማንድ ፖስት መቋቋሙን ኢዚያ በዘገባው አስታውሰዋል። ከቻይና የሚገኙ አዳዲስ ብድሮች ከመጽደቃቸው አስቀድሞ የአገሪቱ ብድር የመክፈል አቅም እንዲታይ የፓርላማ አባላት ጥያቄ አቅርበዋል። የፓርላማ አባላቱ ጥያቄውን ያቀረቡት ሐሙስ ዳር 7 ቀን 2009 ዓ.ም መንግስት በቅርቡ የተፈራረማቸው የብድር ስምምነቶች እንዲጸድቁ ለፓርላማ በቀረበበት ወቅት ነው። ጥያቄውን ያስነሱት የብድር ስምምነቶች የተፈረሙት ከቻይና ኤክስፖርትና ኢምፖርት ማለትም ኤግዚም ባንክ ጋር ሲሆን ለአዲስ አበባ የመንገድ ግንባታና ለኃይል አቅርቦት መስመሮች ማሻሻያ የሚውሉ ናቸው። የብድር ስምምነቶቹን አስመልክቶ ማብራሪያ የሰጡት የመንግስት ረዳት ተጠሪ ሚኒስትር ዴታ አቶ አማኑኤል አብርሃ ናቸው። እንደ አቶ አማኑኤል ገለጻ አንደኛው ብድር 230 ሚሊዮን ዶላር የሚያስገኝ ሲሆን ዓላማውም እድሜ ጠገብ የሆነውን የአዲስ አበባ የኤሌክትሪክ ኃይል ማስተላለፊያ መረብ አሻሽሎ ለመገንባት ነው። ለዚህ ፕሮጀክት የሚያስፈልገው ጠቅላላ ገንዘብ 274.1 ሚሊዮን ዶላር
ዶላር ቢሆንም ከቻይና ኤግዚም ባንክ የተገኘው 230 ሚሊዮን ዶላር ነው። የብድር የሰባት ዓመታት የፎይታ ጊዜን ጨምሮ በ20 ዓመታት ውስጥ የሚከፈል መሆኑን 2% ወለድና ጥቅም ላይ ባልዋለው ገንዘብ ላይ በየዓመቱ 0.25% የግዴታ ክፍያና ባንኩ ብድሩን ለሚያስተዳድርበት ደግሞ 0.25% የክፍያ ግዴታን ይጥላል። ሌላው ብድር 102.7 ሚሊዮን ዶላር ሲሆን አላማውም ከቃሊቲ የቀለበት መንገድ አደባባይ እስከ ቱሉ ዲምቱ አደባባይ ላለው መንገድና ከቃሊቲ የቀለበት መንገድ በቡልቡላ እስከ ቅሊንጦ አደባባይ ላለው መንገድ የሚውለው። የመንገዱ አጠቃላይ ወጪ 4 ቢሊዮን ብር ቢሆንም ከቻይና የተገኘው ብድር 50% የሚሸፍን እንደሆነ አቶ አማኑኤል አብራርተዋል። ይህ መንገድ 11.2 ኪሎ ሜትር ርዝመት እንደሚኖረውና መንገዱ በሁለቱም አቅጣጫዎች 8 መስመር እንደሚኖረው አስረድተዋል። ብድሩን ለመመለስ የአምስት ዓመት የችሮታ ጊዜን ጨምሮ 20 ዓመታት መፈቀዱን እንዲሁም በዓመት 2.6% ወለድና ብድሩን ለማስተዳደር ለባንኩ 0.50%ና በተመሳሳይ 0.50% ጥቅም ላይ ባልዋለው ብድር ላይ ይከፈልበታል። አቶ አማኑኤል አብርሃ ማብራሪያ ከሰጡ በኋላ የምክር ቤቱ አባላት ጥያቄዎቻቸውን አቀርበዋል። ጀምበል ቻምበር አስማማው የተባሉት የምክር ቤቱ አባል ወለዱ ጠንከር ያለ መሆኑና የመክፈያ ጊዜው አጭር እንደሆነ ተናግረዋል። የብድር ከመጽደቁ አስቀድሞ የሚመለከተው ቋሚ ኮሚቴ የአገሪቱ ብድር የመክፈል አቅምን እንዲገመግም ጠይቀዋል። አቶ ዘለቀ ማህሪ የተባሉ ሌላ የምክር ቤቱ አባልም ተመሳሳይ ጥያቄ አቀርበዋል። የብድር ስምምነቱ በተለይ የመንገድ ግንባታውን አስመልክቶ መንግስት ኮንትራክቱን የሚሰጠው ለቻይና ኩባንያ እንደሆነ ባንኩ በቅድሚያ ሳያውቀው የቻይናው ኩባንያ ጋር ውል ማቋረጥም ሆነ የውል ስምምነቱን ማሻሻል እንደማይቻል ይጠቁማል። የምክር ቤቱ አባላትን ጥያቄ የተቀበሉት የምክር ቤቱ የዕለቱ ስብሰባ የመሩት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናል ናቸው። የብድር ስምምነቱ የአባላቱ ጥያቄ ታክሎበት ለዝርዝር እይታ ለበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ተመርቷል ሲል ሪፖርተር ጋዜጣ በትላንት እትሙ ዘግቧል። በማረሚያ ቤት እንዳለ መሞቱ የተነገረው ዛክ ሙሪዩኪ የተባለው ኬንያዊ ኢንጂነር አስክሬን ትናንት ወደ አገሩ መላኩ ተዘግቧል። ግለሰቡ የዛሬ 2 ዓመት አሁንም በእስር ላይ ከሚገኝ ጃድሪክ ሙጎ ከተባለ አንድ ኬንያዊ ዜጋ ጋር የቴሌኮም ወንጀል ፈጽሟል በሚል መታሰሩን አዲስ ስታንዳርድ ዘግቧል። ግለሰቡ የሁለት ልጆች አባት ነበር ነው የተባለው። የኢንተርኔት አገልግሎት አቅራቢ ድርጅት የሆነው የኢንተርሳት ተቋም ሰራተኛ የነበረው ዛክ ወደ ኢትዮጵያ የመጣው ቪዛት የተባለ ቴክኖሎጂን በማቅረብ ስራ ላይ እንዲሰራ ተመድቦ መሆኑ ተነግሯል። ይሁን እንጂ ሁለቱ ኬንያውያን በጅጅጋ ከተማ በሚሰሩበት ወቅት የቴሌኮም ወንጀል ፈጽመዋል በሚል ተጠርጥረው መታሰራቸውን ዘገባው ገልጿል። በዚህ መሰረት በማረሚያ ቤት ሆነው በአዲስ አበባ አራዳ ከፍተኛ ፍርድ ቤት ጉዳያቸው ሲታይ መቆየቱን ዘገባው ያትታል። ሁለቱ ኬንያውያን በቃሊቲ ማረሚያ ቤት መቆየታቸው ነው የተነገረው። ይሁን እንጂ ሟቹ ዛክ በምን ምክንያት ህይወቱ እንዳለፈ ያልገለጸው ዘገባው አስክሬኑ ወደ አገሩ መሸኘቱን ነው የተናገረው። በዚህ ጉዳይ ላይ የኬንያና የኢትዮጵያ ባለስልጣናት ንግግር ማድረጋቸው አለመታወቁንም ዘገባው ጨምሮ ጠቅሷል። ፖል ካጋሜ ሩዋንዳ ከእርዳታ የምትላቀቅበት ቀነ ገደብ እንዲቀመጥ የአገሪቱን ፓርላማ ጠይቀዋል። የፖል ካጋሜ ሐሳብ ግብታዊና የአፍሪካ መሪዎች የቆየ ዲስኩር ቢመስልም ግን ደግሞ ቁርጠኝነቱና ትጋቱ እስካለ ድረስ ችግሩን ለመፍታት የማይቻል አይደለም። የሩዋንዳው መሪ ፖል ካጋሜ ለአገራቸው ፓርላማ እርዳታ መለመን የምናቆምበት ቀነ ገደብ ሊበጅለት ይገባል ሲሉ መጠየቃቸው ነው የተነገረው። ካጋሜ አንገት አስደፊ ያሉትን የውጭ እርዳታ ልመና በዚህ ቀን መጠየቅ ማቆም አለብን ብለን ግን ማስቀመጥ ይገባናል ሲሉ መናገራቸው ተዘግቧል። እንደ ሲሲቲቪ አፍሪካ ዘገባ ሩዋንዳ 66% ብቻ ነው ዓመታዊ በጀቷን በራስ አቅም የምትሸፍነው፣ ቀሪው 34% ግን በእርዳታ የሚሸፈን ነው። ይህ በሆነበት ሁኔታ ነው እንግዲህ ፕሬዝደንቱ እርዳታ የምንለምንበት ቀን ከወዲሁ እንወስን ሲሉ ሐሳብ ያቀረቡት። የ26 ሚሊዮን ህዝቦች መኖሪያ የሆነችው ሩዋንዳ እንደ ሌሎች የአፍሪካ ሀገራት ሁሉ ገና በማደግ ላይ ያለችና በርካታ የኢኮኖሚ ማህበራዊና ፖለቲካዊ ችግሮች ያሉባት ሀገር ናት። በፈረንጆቹ በ1994 ላይ 1 ሚሊዮኖችን የጨረሰ እጅግ ዘግናኝ የዘር ጭፍጨፋ ያስተናገደችውን ሀገር የሚመሩት ካጋሜ በምን መንገድ ከውጭ እርዳታ ተጽዕኖ እንደምትወጣ የገለጹት ነገር አልተዘገበም። ይሁን እንጂ የአገሪቱ ከልመና መላቀቅ ያስጨነቃቸው ፕሬዝደንቱ ከወዲሁ ራሳችንን ችለን እርዳታ የምናቆምበትን ቀን እንወስን ሲሉ ነው ድፍረት የተሞላበት ጥያቄን ያቀረቡት።
በመጨረሻም በእንግሊዝ አንድ ሬስቶራንት ክሪስማስ ለት ችግረኞችን በነጻ መግባለው ማለቱ ትልቅ ድጋፍ እንዳስገኘለት ተዘግቧል። በለቱ ለተመጋቢዎች ነጻ የትራንስፖርት አገልግሎት ሰጣለው ያለ ባለ ታክሲና ሌሎችም የሬስቶራንቱን በጎ ስራ እየደገፉ ነው። የእንግሊዙ ሽሽ ሬስቶራንት በክሪስማስ በዓል ዕለት በነጻ ሰዎችን እንደሚመግብ ይፋ ማድረጉን ተከትሎ በርካታ ሰዎች የሬስቶራንቱን በጎ አድራጎት ለመደገፍ ፍቃደኝነታቸውን እየሰጡ ይገኛሉ። በዚህ ትልቅ በዓል ዕለት ለብቻ እየተመገቡ አውዳመት ማክበር ከባድ ነው በሚል ሬስቶራንቱ አቅሙ ላነሳቸው ሰዎች ተሰባስበን እንብላ የሚል ግብዣ አቅርቧል። ምግብ ቤቱ የሚተዳደረው የእስልምና ሃይማኖትን በሚከተሉ ሰዎች መሆኑ መነገሩ ደግሞ በጎ ተግባሩ ችግረኞችን ከመርዳት ተጨማሪ በአገሪቱ ያለውን የማህበራዊ ትስስር ለማጠናከር ትልቅ አስተዋጽኦ እንዳለው ዘ ኢንዲፔንደንት የዜና ምንጭ ተናግሯል። የሬስቶራንቱ ሰዎች ይህ የተቀደሰ የልገሳ ሐሳብ የፈለቀላቸው በአንድ አስገራሚ አጋጣሚ መሆኑን ዘገባው ይፋ አድርጓል። በአንድ ብርዳማ ምሽት አንድ እድሜያቸው የገፋ ሴት ደንበኛ ወደ ሬስቶራንቱ ጎራ አሉ። ተገልግለው ሊወጡ ሲሉ ግን አንድ የሬስቶራንቱ አስተናጋጅ ጠርተው የቤቴ መስኮት ቁመቱ ረጅም በመሆኑ በዚህ እድሜ ወንበር ላይ ወጥቼ ለመዝጋት ስለማልችል እርዱኝ የሚል ጥያቄ ሴትየዋ ያቀርባሉ። አስተናጋጆቹ ሴትየዋን ቤት ድረስ ሸኝተውና መስኮታቸውን ዘግተው ለደንበኛቸው የጠየቁትን አደረጉ። ይህን አጋጣሚ ተከትሎ በሬስቶራንቱ አስተናጋጆች አእምሮ ሌሎች በጎ ስራዎችን ለምን አንሰራም የሚል ሐሳብ እንደተጸነሰ የዘረዘረው ዘገባው የገና በዓሉ የነጻ ምግብ ግብዣም የዚህ ውጤት መሆኑን ተናግሯል። አሁን ላይ ለዚህ በጎ አድራጊ ሬስቶራንት በማህበራዊ መገናኛዎችና በተለያዩ መንገዶች ድጋፍ የሚሰጡ ሰዎች ተበራክተዋል ሲል ዘገባው ይናገራል። ገንዘብ እለግስ የሚሉ ሰዎችን ጨምሮ በዕለቱ በታክሲ ተመጋቢዎችን በነጻ አጓጉዛለው ያሉ በጎ ፈቃደኞች ድጋፋቸውን እየገለጹ ይገኛሉ። ሬስቶራንቱ በአንድ ሽፍት 50 የሚደርሱ ሰዎችን የመመገብ አቅም እንዳለው ዘገባው የገለጸ ሲሆን የገናን በዓል በበጎ እንዲታወስ የሚያደርግ አርአያነት ያለው ተግባር መከወኑን ተናግሯል። የድሬቲዩብ የለተሰኞ የማለዳ ወሬዎቻችንን ይነበሩ። መልካም ቀን ይሁንላችሁ።